የምናየው ከC++ ቤዚክስ የሚቀጥል ተጨማሪ ሌላ ቱቶሪያል ነው ማለት ነው። ስለ ፍሎ ኦፍ ኮንትሮል ኢን C++ ፕሮግራሚንግ ነው። እንግዲህ በዚህ ዩቲዩብ ቻናል የተለያዩ የፕሮግራሚንግ ኮርሶች ቱቶሪያሎች አሉ፣ የተለያዩ ቴክኖሎጂ ቱቶሪያሎች አሉ። እነሱን ማየት ትችላላችሁ። ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። አሁን ቀጥታ ዛሬ የምናየው ፍሎ ኦፍ ኮንትሮል ኢን C++ ፕሮግራሚንግ C++ ቱቶሪያል ፓርት 1 እና ፓርት 2 ከዚህ በፊት አስቀምጫለሁ። እሱም ከታች ዲስክሪፕሽን ሊንክ ላይ አለ፣ ገብታችሁ ማየት ትችላላችሁ ማለት ነው። ኦኬ ዴታስ ኢንትሮዳክሽን ፓርት እኔ ምንድነው እዚህ ጋር ፍሎ ኦፍ ኮንትሮል ስንል ምን ማለት ነው? the order in which a statement or statements ማለት in C++ እንግዲህ which ends with semicolon ማለት ነው። finally int a ካለ መጨረሻ ላይ semicolon አስቀምጣለን። or cout hello world ብለን መጨረሻ ላይ semicolon አስቀምጣለን። ስለዚህ every C++ statement ends with semicolon ማለት ነው። ስለዚህ statements የምንለው እሱ ነው ማለት ነው። the order in which statements which means instruction የምንላቸው ማለት ነው in a program are executed is called flow of that program. ኦርደራቸውን ጠብቀው ኮምፓይለሩ ከሜን ፋንክሽን ይጀምርና ላይን ባይ ላይን ኦርደሩን ጠብቆ እነዛን ስቴትመንቶች ወይም ደግሞ ኢንስትራክሽኖች ብላችሁ ማሰብ ትችላላችሁ ኤክስኪዩት ያደርጋል ማለት ነው። Programmers can control which instructions to be executed in a program which is called flow control. እንግዲህ flow control ማለት ፕሮግራመሮች አንድን ኮድ ሲጽፉ ያንን ፕሮግራም ላይ በራሱ ዲፎልት አለ ከመጀመሪያው ቀጥሎ ያለ ሲኩዌንሱን እየጠበቀ ነው የሚሄደው። ስለዚህ ፕሮግራመርስ በፍሎ ኮንትሮል በመጠቀም ኮንትሮል ማድረግ ይችላሉ። ልክ እንደ ሉፒንግ እንደ ኢፍ ክሎዝ ስዊች ኬዝ እነዚህን አይነት ነገር በመጠቀም ኮንትሮል ማድረግ ይችላሉ ማለት ነው። ሶ ፍሎ ኮንትሮል ኢን ፕሮግራም ኢዝ ቲፒካሊ ሲኩዌንሻል ነው which means ቀደም እንደነገርኳችሁ ዲፎልቱ ሲኩዌንሻል ነው from one statement to the next ከቶፕ ይጀምራል እያለ up to end of program or ኮዳችን ድረስ ይሄዳል ማለት ነው። but we can also have execution that might be divided to the other paths by branching statements. ለምሳሌ if clause ብንጠቀም ቀጥታ እዛው ጋር የሆነ ኮንዲሽን ፎልስ እስከሚሆን ድረስ repeatedly እንዲሰራ ያደርግልናል ማለት ነው። or perform a block of statement repeatedly until a condition becomes false ማለት ነው። ስለዚህ ያ ኮንዲሽን ፎልስ እስከሚሆን ድረስ ኦኬ ሲኩዌንስ ስንል እንግዲህ ይሄን ኤግዛምፕል ማየት ትችላላችሁ። እዚህ ኤግዛምፕል ላይ እንደሚያሳያችሁ ከሜን ፋንክሽን ጀምረን ሲኩዌንሻሊ መጀመሪያ ምንድነው የሚያደርገው መጀመሪያ ከሜን ፋንክሽን ኤክስኪዩሽን ኮምፓይለሩ ከዚህ ነው የሚጀምረው። ቀጣይ ምንድነው የሚያደርገው እነዚህ ሶስት ቫሪያብሎች ምን ያደርጋል ዲክላር ያደርጋል ማለት ነው። ከዛ ቀጣይ ሲን አለ ይሄንን ይሰራል እያለ ላይን ባይ ላይን ነው ኮምፓይለሩ ያን ነገር የሚሰራልን ማለት ነው። ኦኬ ስለ ዲሲዥን ሜኪንግ ብናይ አሁን በእነዚህ ነገሮች በመጠቀም ወይም እነዚህ ፍሎ ኮንትሮል በመጠቀም ኮምፒውተሩ ራሱ decision making እንዲያደርግ እናደርገዋለን ማለት ነው። ፕሮግራሚንግ helps to make a computer a little intelligent። እንግዲህ ኮምፒውተራችን የተሰጠው ፐርፎርማንስ አለ እሱን አውቶ እንዲጠቀም እና ደግሞ አንዳንዴ ዲሲዥን ሜክ እንዲያደርግ ስንፈልግ በዚህ አማካኝነት ሃንድል ማድረግ እንችላለን ማለት ነው። the basis of decision computing lies ultimately in testing whether an expression is true or false። እንግዲህ በአንደኛው ብራንች ትሩ ከሆነ ነው ሌላኛው ብራንች ደግሞ ፎልስ ከሆነ ማለት ነው። ሁለት ብራንቾች ይኖራሉ ማለት ነው። the tools available in C++ for making decision there are many tools ለምሳሌ or ways ማለት ይችላላችሁ። if አለ if else አለ if else if አለ nested if else አለ ብዙ ናቸው። switch statement አለ። ስለዚህ እነዚህ በመጠቀም ብራንቺንግን መስራት እንችላለን ማለት ነው። if statement አሁን እንግዲህ ስለ ብራንቺንግ ሉፒንግ ነው የምናየው። አሁን ብራንቺንግ እዚህ ጋር if statement switch case if else ተጠቅመን አሁን if statement በC++ ምን ይመስላል የሚለውን አብረን እናያለን። normally your program flows along line by line in the order in which it appears in your source code which means እንግዲህ line by line sequentially ይሰራል ብለናል ድግግሞሽ እንዳይሆን
ኦልሬዲ። ስለዚህ ይሄ ኢፍ ስቴትመንትን ከተጠቀምን ግን ትንሽ የዛን የዲፎልቱን ባህሪ ይቀይረዋል ማለት ነው። እንግዲህ አንደኛው የኢፍ ስቴትመንት ደግሞ ቱ ቴስት ኮንዲሽን ነው እና ትሩ ከሆነ እዚህ እንደምታዩት ኢፍ ኤክስፕሬሽን ይሰጠናል። በሪሌሽናል ኦፕሬተር ብለን ባለፈው ያየናቸው አሉ ቱቶሪያል 2 ላይ ማለት ነው። ለምሳሌ ኤ ያንሳል ከቢ ብንል ኤክስፕሬሽን ነው በሪሌሽናል ኦፕሬተሮች የተያያዘ ማለት ነው። ኤ ኢዝ ኖት ኢኳል ቱ ቢ ብንል ልክ እንደዚህ አይነት ኤክስፕሬሽኖችን እዚህ ጋር በማስገባት ከዛ ሲአውት ኤ ኢዝ ግሬተር ዛን ቢ የሚል ወይም ሌላ ስቴትመንት ዲስፕላይ ልናደርግ እንችላለን ማለት ነው። ይሄ የምታዩት ሲንታክሱ ነው። ኦኬ ቀጣይ ምንድነው? ከዚህ ቀጣይ ሳይንታክስን ካየን በኋላ the expression in the parenthesis can be any expression at all ይላል but it usually contains one of the relational expression ቅድም እንዳወራ ነው relational expression ሊይዝ ይችላል ነው if big number greater than small number ይላል። አንዳንዴ ግን if ወይም ሌሎቹ በምን አይነት ወይ ይመጣሉ? እነዚህ ፓረንቴሲስ ካለ እዚህ ጋር አንድ በላይ ስቴትመንቶችን ረን ማድረግ ይችላል ማለት ነው። ወይም እዚህ ኮንዲሽን ውስጥ ነው ኮንሲደር የሚያደርጋቸው። ግን እዚህ ጋር ፓረንቴሲስ ካላስገባን ግን ምንድነው የሚያደርገው? ቀጥታ ከዚህ ላይን ቀጥሎ ያለውን ኮንሲደር አያደርግም ማለት ነው። ስለዚህ ይሄ ፎልስ የሚሆን ትሩ የሚሆን ቀጣይ ያለው ላይን ረን መሆን ይችላል ማለት ነው። ስለዚህ ከአንድ በላይ ላይን ኢንሰርት አድርጋችሁ እዛ ቦዲ ውስጥ መስራት ከፈለጋችሁ እነዚህ በፓረንቴሲስ ውስጥ ማስገባት አለብን ማለት ነው። ሌታሲ ሲምፕል ኤግዛምፕል እዚህ እንደምታዩት ሜን ፋንክሽን አለ። ሜን ፋንክሽን ውስጥ ነም 10 አለ ኦር ነም የሚለውን ቫሪያብል 10 ቁጥር ኢኒሻላይዝ አድርገንለታል። እዛ ይሄን ኢኒሻላይዝ ያደረግነው ቁጥር ሞጁል ኦፍ 2 ማለት ይሄ ሪሜንደሩ ማለት ነው። 10 ለ2 ሲካፈል ሞጁል ማለት እንግዲህ ከአርትሜቲክ ኦፕሬሽኖች አንዱ ነው። ስለዚህ 10 ሞጁል ኦፍ 2 ዜሮ ነው አይደል? ስለዚህ ዜሮ ከሆነ ይሄ ኢቭን ነው ይላል። ስለዚህ አንድ ብራንች ብቻ ይኖራል ኢፍ ትሩ ከሆነ ማለት ነው። ስለዚህ ሲያውት ኢት ኢዝ ኢቭን ናምበር የሚለው ሜሴጅ ዲስፕላይ ይሆናል ማለት ነው። ይሄንን ዴፕሲ ፕላስ ፕላስ ወይም ኩዊንሲ ጋር ሄዳችሁ ራን ብታደርጉት ቼክ ማድረግ እንችላለን። እዚህ ጋር ኒው ፋይል ይሄ ዴፕሲ ፕላስ ፕላስ ነው ኢንስታል ማድረግ ትችላላችሁ። include iostream በኩዊንሲ የሚሰሩ ከሆነ iostream.h ነው። ከዛ using namespace ጨምሩበት namespace std semicolon ከዛ int main function ይኖራል። main functionአችንን እንከፍትና ፋይናሊ እንዘጋዋለን። ከዛ if close መጨመር እንችላለን ማለት ነው። እዚህ ጋር ኤግዛምፕሉ ላይ እንደምታዩት መጀመሪያ ምንድን ነው ያደረገው? ኢኒሻላይዝ አደረገ። ከዛ ቼክ ያደርጋል ኢቭን ኦር ኦድ መሆኑን ቼክ እናደርጋለን ማለት ነው። ኢቭን ኦር ኦድ መሆኑን ኢንት ኤ የሚባል ቫሪያብል ክሬት እናደርግ 5 ቫልዩ እንስጠው። ኢፍ 5 ሞጁል ኦፍ 2 ኢኳል ቱ 0 ከሆነ ሲያውት ኢቭን ናምበር የሚል ሜሴጅ ዲስፕላይ ያደርጋል ማለት ነው። ኦኬ ከዛ ይሄንን ሴቭ አድርጉት። ከዛ በኋላ ሴቭ ካደረጋችሁ በኋላ ኦኬ ኢፍ ክሎዝ የሚል ኔም ሰጠሁት። ከዛ በኋላ እዚህ ጋር ዴፕሲ ፕላስ ፕላስ ነው ይሄ ቱሉ ኤክስኪዩት ትላላችሁ። ከዛ ኮምፓይል ኤንድ ራን ማድረግ ትችላላችሁ ማለት ነው።
አሁን 5 የሚባለው ቁጥር ወይም ደግሞ ከፈለጋችሁ ከዩዘሩ አክሴፕት አድርገን እንግዲህ እዚህ ጋር ረን ይሆናል። ኮምፓይል አድርጓል። ኦኬ ፕረስ ኤንኬ ቱ ኮንቲኒው። ምክንያቱም ምንም ነገር ዲስፕሌይ አላደረግልን። ምክንያቱም 5 ሞጁሎ ኦፍ 2 1 ነው የሚመጣው። ስለዚህ ይሄን ቁጥር እንቀይረው ወይ 6 አድርጉት። ከዛ ኤክስኪዩት ሶሪ 6 ማድረግ ያለብን ይሄ ከላይ ያለው ማለት ነው። 6 አድርጉት ይሄንን። ከዛ 6 ሞጁሎ ኦፍ 2 0 ነው የሚለው። ኤክስኪዩት ኮምፓይል ኤንድ ራን እናደርጋለን። ታች እዚህ ጋር ኮምፓይል አድርጎ ኮምፓይሌሽን ታይም ኢቭን ናምበር ይላል። ታያቸዋል ይሄን ማለት ነው። ስለዚህ ኢቭን ናምበር ነው ይላል። ኢፍ ክሎዝ በዚህ ወይ ይሰራል ማለት ነው። ኦኬ ኢፍ ኤልስ ስቴትመንት ደግሞ ሁለት ብራንች ይኖረዋል። ፎልስ ከሆነ ያኛው ኦድ ነው ማለት ነው ብሎ ዲስፕሌይ ያደርግልናል። ኢፍ ኤክስፕሬሽን አለ ስቴትመንት ኤልስ ኢፍ ኤክስፕሬሽን ቱ ስቴትመንት ኤልስ። ይሄ ኢፍ ኤልስ ኢፍ በአንዴ ኔስትድ የሆነ ከአንድ ኢፍ ክሎዝ ውስጥ ሌላ ኢፍ ክሎዝም መጨመር መቀነስ እንችላለን። ስለዚህ ምንድነው የሚያደርገው ፎልስ ሲሆን ከዛ ወደ ቀጣዩ ብራንች ሂዶ ያንን ዲስፕሌይ ያደርግልናል ማለት ነው። ለምሳሌ ይሄንን ኤግዛምፕል ኢንተር ናምበር ይላል። ፍሎት ነምበር ይቀበላል። እንግዲህ ነምበሩ ከዜሮ በላይ ከሆነ ኦር ነምበር ግሬተር ዛን ዜሮ ከሆነ ይሄን ኢፍ ካሟላ ነምበር ኢዝ ግሬተር ዛን ዜሮ። ኤልስ ኢፍ ነምበር ሌስ ዛን ዜሮ ይሆናል። እዚህ ጋር ሲያውት ነምበር ኢዝ ሌስ ዛን ዜሮ የሚለውን ኤልስ ማለት ደግሞ ከሁለቱም ካልሆነ ናምበሩ ዜሮ ነው ማለት ነው። ስለዚህ ይህንን ኤግዛምፕል ቼክ ማድረግ ትችላላችሁ። ስለዚህ አውትፑቱ ምን ይሆናል? አሁን ለምሳሌ 5ን ቁጥር ከዩዘር ብንቀበል 5 is greater than 0 it will be display ማለት ነው። ይሄኛው number is greater than which means 5 is greater than 0 የሚለው ዲስፕሌይ ያደርጋል ማለት ነው። አድቫንስድ ኢፍ ስቴትመንት ኦር ኔስትድ ኢፍ የምንለው እዚህ አንድ ኢፍ ኤክስፕሬሽን ውስጥ ቦዲ ውስጥ ሌላ ኢፍ አለ ማለት ነው። እዚህም ኤልስ ውስጥ ገብተን እዚህ ኤልስ ብሎክ ውስጥ ሌላ ኢፍ ኤልስ አለ። ይሄ ኔስትድ ይሆናል። ሞር ኮምፕሌክስ የሆኑ ነገሮችን ዲስፕሌይ ማድረግ ብትፈልጉ ማለት ነው። ለምሳሌ አንድ ሰው ኤጁ እድሜው ከ18 በላይ እና የሆነ ሰው እና ማለት ነው ኤጁን እናያለን። እንደገና ደግሞ ጾታውን ተጨማሪ ደግሞ ሌላ ኤክስፕሬሽን ብንፈልግ ካራክተር ኤም ኦር ኤፍ የሆነ ስለዚህ ፊሜል ሆኖ ከ18 በላይ የሚለውን ኮምፕሌክስ ይሆናል። ከአንድ እንትን ተጨማሪ ሌላ ኤክስፕሬሽን ቼክ ማድረግ ብንፈልግ ለምሳሌ ማለት ነው እንዲህ አይነት ኬዞችን በኔስትድ መጠቀም እንችላለን። ለምሳሌ ይህን ኤግዛምፕል ማየት እንችላለን። በዚህ ኔስትድ ተጠቅመን ፕሪንት ዘ ነምበር whether the number is positive, negative or zero የሚለውን ማለት ነው ነምበሩን ከዩዘር አክሴፕት እናደርጋለን። ከዛ ቼክ እናድርግ። ነምበሩ ዜሮ ከሆነ ነምበር ኢዝ ዜሮ ይላል። ኤልስ ደግሞ ተጨማሪ ኤልስ ብሎክ ውስጥ ኢፍ ነምበር ኢዝ ግሬተር ዛን ዜሮ ነምበር ኢዝ ፖዚቲቭ ኤልስ ነምበር ኢዝ እንግዲህ ከዜሮ ውጭ ከሆነ ደግሞ እዛ ኤልስ ብሎክ ውስጥ ቼክ ያደርጋል ማለት ነው። እስኪ አንዴ ረን አድርገን እኔ እዚህ ጋር ኒውን በለውና ምንድነው የምናደርገው? አሁንም ድጋሜ እዚች ጋር ኢንክሉድ ላይቭ using name space int main function ውስጥ ሁሌ main function execution ከዚህ ስለሚጀምር ከዛ አንድ int n የሚባል አንድ ቫሪያብል ዲክላር እናደርግ። ከዛ በኋላ አክሴፕት እናደርግ ሲአውት enter the number እናደርግ። ከዛ end of line scene
ኤንን አክሴፕት አደረግን ከዩዘሩ ከዛ በኋላ ቼክ ማድረግ ነው። ለምሳሌ ቼክ መጀመሪያ ፖዚቲቭ 3 ኦፕሽን ነው ያለው ፖዚቲቭ፣ ኔጌቲቭ እና ዜሮ። ስለዚህ መጀመሪያ ኢፍ ኤን ዜሮ መሆኑን ቼክ እናድርግ። ኢፍ ኤን ኢዝ ዜሮ ከሆነ ሲአውት ኤን ኢዝ ዜሮ የሚል ሜሴጅ ዲስፕላይ ይሆናል ማለት ነው። ዜሮ ኢንሰርት ካደረግን ከዛ ኤልስ ማለት የመጀመሪያው ኢፍ ፎልስ ከሆነ ድጋሚ ዛ ኤልስ ብሎክ ውስጥ ገብተን ሌላ ኢፍ ኤልስ ኮንዲሽን ይኖረናል። ኢፍ ኤን ዜሮ አይደለም፣ ስለዚህ ኤን ሊሆን የሚችለው ወይም ፖዚቲቭ ነው ወይም ኔጌቲቭ ነው ማለት ነው። ኢፍ ኤን ግሬተር ዛን ዜሮ ሲአውት ኤን ስፔስ እዚህ ጋር ባክስላሽ ቲ ብታደርጉት ይሄ ታብ ማለት ነው። ስፔስ ኤን ኢዝ ፖዚቲቭ ይለናል። ከዛ ኤልስ ኤን ግሬተር ዛን ዜሮ የሚለው ፎልስ ቢሆን ማለት ነው። ስለዚህ ምን እናደርግ እዚህ ጋር ሲአውት ኤን ኢዝ ኔጌቲቭ ፎርዋርድ ስላሽ ቲ ኢዝ ኔጋቲቭ የሚል ሜሴጅ ዲስፕላይ ያደርግልናል ማለት ነው። ኦኬ ከዛ ይሄንን ሴቭ እናድርገው ኢፍ ኤልስ ብለን ከዛ በኋላ እዚህ ጋር ኤክስኪዩት የሚል ታብ አለ። እዚህ ጋር ኮምፓይል ኤንድ ራን እናደርግ። ኮምፓይል ኤንድ ራን ካደረግን በኋላ ኮምፓይል ያደርጋል። ኢንተር ዘ ነምበር ይለናል። ለምሳሌ ዜሮን እናስገባ። ዜሮ ኢዝ ዜሮ ይላል። ስለዚህ ድጋሚ አሁን አድርገን ሌላ ቁጥር ብናስገባለት which is 5 እናስገባ። ለምሳሌ or ኔጌቲቭ 5 እናስገባ። ኔጌቲቭ 5 is ኔጌቲቭ ነምበር ይለናል ማለት ነው። በዚህ ወይ ይሰራል ማለት ነው። ኦኬ ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። ኮሜንት ጻፉ። ቀጣይ ምንድነው የምናደርገው? ኢፍ ኤልስ ኢፍ ኦር በጣም ውስብስብ ሲሆን ኢፍ ኤልስ ኢፍ ኦር ሰፋ ያለ ኮንዲሽን ሲኖረ ለምሳሌ ኢፍ ኮንዲሽን 1 ቀጣይ ኮንዲሽን 2 ኮንዲሽን 3 ከአንድ በላይ ኮንዲሽኖች ቢኖር ለምሳሌ ግሬድ ካልኩሌት ማድረግ ብትፈልጉ ከ90 በላይ ኤ ፕላስ ከ80 በላይ ኤ እያልን ከአንድ በላይ ሪሌሽናል ኤክስፕሬሽኖች ቢኖሩ ማለት ነው በሪሌሽናል ኦፕሬተር የተያዙ እነዛ በእንደዚህ መስራት እንችላለን። ለምሳሌ ይሄ ፕሮግራም ምንድነው የሚያደርገው? ኢንተር ዘ ነምበር ቱ ቼክ ግሬድ ይላል። ሲ ነምበር አክሴፕት እናደርጋለን። ኢፍ ነምበር ሌስ ዛን 0 ኦር ነምበር ግሬተር ዛን 100 ማለት ነው። ያስገባነው ነምበር ኔጌቲቭ ቫልዩ ቢኖር ሮንግ ነምበር ይለናል። ኤልስ ኢፍ ነምበር ግሬተር ዛን 0 ኤንድ ነምበር ሌስ ዛን 50 ፌል አድርጓል ማለት ነው በ50 እና በ0 መካከል። ኤልስ ኢፍ ነምበር ግሬተር ዛን ኦር ኢኳል ቱ 50 እና በ50 እና በ60 ከሆነ ግሬዱ ኦር ሲ ልትሉ ትችላላችሁ ኦር ዲ እያለ ሌሎችም እንትኖች ኦፕሬሽኖች እዚህ ጋር ኤክስፕሬሽኖችን አስገብተን መስራት እንችላለን ማለት ነው። ይሄ ኢፍ ኤልስ ኢፍ ይባላል ሞር ኮምፕሌክስ ሲሆን ማለት ነው። ኦኬ ለዛሬ ቱቶሪያል በጣም የማመሰግነው። ኔክስት ስዊች ሉፕ፣ ዋይል ሉፕ፣ ዱ ዋይል ሉፕ ኦር ፎር ሉፕ ኔስትድ ሲሆኑ እና የተለያየ የትሪኮችን እናያለን ማለት ነው። አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ።